በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን በእያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ልታዊ አማርኛ ዜና ሰታችን ለደርሰናል። ዘግቦቹን ደግሞ እናንተ የማደርሰው ጫልቱ ተፈነኝ አብራችሁን ቆዩ። በፊንፊኔ ከተማ መርካቶ አንዋር መስጊድ አካባቢ ትናንት የጸጥታ ኃይሎች በህዝብ ሙስሊሙ ላይ በከፈቱት ተኩስ የሰው ህይወት አለፈ። የጸጥታ ኃይሎቹ ህዝብ ሙስሊሙ ላይ ጥቃት የሰነዘሩት ምንም አይነት የጸጥታ ችግር ባልተፈጠረበት ሁኔታ መሆኑን የአይን እማኞች ተናግረዋል። መንግስት በበኩሉ የሶስት ሰዎች ህይወት ማለፉን ነው የገለጸው። ተጨማሪ ያለን አላሁ አክበር መስጊዱስ አላሁ አክበር። ለኦኤምኤን አስተያየታቸውን የሰጡት ግለሰቦች የጁማ ሰላትን ተከትሎ የተቃውሞ እንቅስቃሴ እንዳልነበረ ገልጸዋል። አክለውም የተቃውሞ እንቅስቃሴ አልነበረም የምንለው እውነት ስለሆነና የጸጥታ ኃይሎቹ የፈጸሙትን ግፍ ልክ ለማሳየት እንጂ ተቃውሞ የሚያስገድል ወንጀል ስለሆነ አይደለም በማለት አስረድተዋል። ህይወታቸው ካለፈው ሰዎች በተጨማሪ በርካታ ሰዎች ጉዳት እንደደረሰባቸውም ተሰምቷል። የጸጥታ ኃይሎቹ ጥቃት ከመሰንዘራቸው በተጨማሪ መስጂድ ውስጥ የነበረው ህዝብ ሙስሊም እንዳይወጣ በማገት ጉዳት የደረሰባቸው ሰዎች የህክምና አገልግሎት እንዳገኙ ማድረጋቸው ጉዳቱን እንዳባባሰው አስተያየት ሰጪዎቹ አብራርተዋል። አምቡላንሶች በስፍራው ደርሰው ጉዳት የደረሰባቸውን ሰዎች እንዳያነሱ ክልከላ ሲደረግ እንደነበረም ተጠቅሷል። በመሆኑም በጥይት የተመቱት ሰዎች ብዙ ደም እንደፈሰሳቸውና በጎ ፈቃደኞች ደም በመለገስ እንዲተባበሩ ጥሪያቸውን አስተላልፈዋል። በያዝነው ወር በአንዋር መስጊድ በንጹሃን ላይ ጥቃት ሲሰነዘር የሁለተኛው ነው። ባሳለፍነው ሳምንትም በስፍራው የተቃውሞ እንቅስቃሴ ታይቷል በሚል ሰበብ የጸጥታ ኃይሎች በወሰዱት እርምጃ የሰው ህይወት ጠፍቷል። የጸጥታና ደህንነት የጋራ ግብረ ኃይል በበኩሉ ጉዳዩን አስመልክቶ መግለጫ አውጥቷል። በመግለጫውም የሶስት ሰዎች ህይወት ማለፉን ገልጿል። የቆሰሉ ሰዎች ስለመኖራቸው የገለጸው የጋራ ግብረ ኃይሉ የጸጥታ ኃይሎች ላይም ጉዳት መድረሱን ገልጿል። ህዝብ ሙስሊሙ የህዝቡ የመብት ጥያቄ በተገቢው መልኩ መፍትሄ ያገኝ ዘንድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውሳኔ መሰረት የተቋቋመው 9 አባላት ያሉት ኮሚቴና ምክር ቤቱ የሚሰጠውን አቅጣጫ እንደ መሪ ተቋም ማክበር ተግባራዊ ማድረግ ይጠበቅበታል ተባለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በህዝብ ሙስሊሙ እየተነሱ ያሉ ጥያቄዎች መፍቴ ለመበጀት ከተለያየ ባለድርሻ አካላት የተወጣጡ 9 አባላት ያሉት ኮሚቴ ተዋቅሮ እየሰራ መሆኑን ተገልጿል። የጸጥታ ኃይሎች የወሰዱት እርምጃ ተቀባይነት የሌለውና ተመጣጣኝ ያልሆነ ነው በመባልም እየተቸ ይገኛል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ ያለው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም የኦሮሚያ እስልምና ጉዳዮች ምክር ቤት በሸገር ሲቲ ከሚደረጉ የህገወጥ ፍርሰሳዎች ጋር በተያያዘ መንግስት ንቃቄ እንዲያደርግ ሲጠይቅ ነው የቆየው። በተለይም የመስጂድ ፍርሰሳዎችን በተመለከተ በአጠቃላይ መስጂዶች ፍቃድ ለማግኘት የሚቸገሩ መሆኑን በመጥቀስ ህዝቡ በገንዘብ ገዝቶ የገነባቸው መስጂዶቹ ህገወጥ ሆነው ከተገኙ መንግስት ከህዝብ ጋር በመሆን ማስተካከያ ማድረግ እንደሚገባው ተቆሟል። ባለፈው ሳምንት ጁማ ሰላት ላይ ህዝቡ በአንዋር መስጂድ አከባቢ ያስነሳውን ተቃውሞ ተከትሎ የጸጥታ ኃይሎች በወሰዱት እርምጃ የሰው ህይወት መጥፋቱ ይታወሳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በወቅቱ የመስጂዶች ፈረሳ እንዲቆም በመጠየቅ ጉዳዩ እልባት እንዲያገኝ አሳስቦም ነበር። ከአንድ ቀን በፊት 9 አባላት ያሉት አንድ ኮሚቴ አዋቅሮ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ችግሩን ለመፍታት ጠንካራ ውይይት ከመንግስት ጋር እያደረገ መሆኑን መግለጹም ይታወሳል። ጠቅላይ ምክር ቤቱ በተዋቀረው ኮሚቴው አማካኝነት ከፌዴራል መንግስት ከፍተኛ አመራሮች ጋር በተጠናከረ ሁኔታ ውይይት ላይ መሆኑንም ገልጾ ነበር። በመሆኑም ህዝቡ የጀመረውን ውይይት እልባት እስከሚያገኝ ድረስ በትዕግስት እንዲጠባበቅ ሲል ጥሪም አስተላልፏል። ይሁንና በትናንትናው ዕለት በተለያዩ የኦሮሚያ አካባቢዎች ተቃውሞ የተደረገ ሲሆን በፊንፊኔ የጸጥታ ኃይሎች በወሰዱት የኃይል እርምጃ የሰዎች ህይወት ጠፍቷል። መንግስት በበኩሉ ጸረ ሰላም ኃይሎች የእምነቱን ተከታዮች በህጋዊ መንገድ ያስነሱትን ጥያቄ ለእኩይ ዓላማቸው በመጥለፍ ረብሻውን ለማስፋፋት ያደረጉት ጥረት ነው ብሏል። በጉዳዩ ላይ የኦሮሚያና የፌዴራል እስልምና ጉዳዮች አመራሮች ላይ ደውለን ሀሳብ ለመቀበል ያደረግነው ሙከራ ለጊዜው አልተሳካም። የፊንፊኔ ከተማ እስልምና ጉዳዮች ምክር ቤት በበኩሉ በቀጣይም ህዝብ ሙስሊሙ የህዝብ የመብት ጥያቄ በተገቢው መልኩ መፍትሄ ያገኝ ዘንድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ውሳኔ መሰረት የተቋቋመውን 9 አባላት
ያሉት ኮሚቴና ምክር ቤታችን የሚሰጠውን አቅጣጫ እንደመሪ ተቋም በማክበር ተግባራዊ ማድረግ ይጠበቅበታል ብሏል። በጉዳዩ ላይ አስተያየታቸውን በመስጠት ላይ ያሉ የእስልምና ሃይማኖት ምሁራን በበኩላቸው የጸጥታ ኃይሎቹ የወሰዱት እርምጃ ተቀባይነት የሌለውና ተመጣጣኝ ያልሆነ ነው ብለውታል። የኢትዮጵያ የሃይማኖት ተቋማት ጉባኤ በአንዋር መስጂድ በህዝበ ሙስሊሙ ላይ በጸጥታ ኃይሎች የተፈጸመውን ጥቃት አወገዘ። ህይወታቸው ካለፈውና የአካል ጉዳት ከደረሰባቸው በተጨማሪ የስነ ልቦና ጉዳት የደረሰባቸው ምዕመናን እንዳሉም ጠቁሟል። በመሆኑም ለተጎዱት ፈውስን ቤተሰብ ወዳጅና ዘመዶቻቸው ላጡት ደግሞ መጽናናትንም ተመኝቷል። ተጨማሪ ያለን ጉባኤው ጉዳዩን አስመልክቶ ባወጣው መግለጫ የእምነት ቤቶች ክብር፣ ሰላምና ደህንነት እንዲጠበቅ ሁሉም ወገን የድርሻውን ሚና ሊወጣ ይገባል ብሏል። ጉባኤው በህዝበ ሙስሊሙ ላይ የተወሰደውን እርምጃ ያልተመጣጠነ መሆኑንም ገልጿል። ይህንን ተከትሎም ህይወታቸው ካለፈው ሰዎች በተጨማሪ በርካታ ሰዎች ከባድና ቀላል አካላዊ ጉዳት እንደደረሰባቸውም አሳውቋል። ህይወታቸው ካለፈውና የአካል ጉዳት ከደረሰባቸው በተጨማሪ የስነ ልቦና ጉዳት የደረሰባቸው ምዕመናን እንዳሉም ጠቁሟል። በመሆኑም ለተጎዱት ፈውስን ቤተሰብ ወዳጅና ዘመዶች ላጡት ደግሞ መጽናናትን ተመኝቷል። ጉባኤው የሃይማኖት ተቋማት የአማኞች የሃይማኖታዊ የመንፈሳዊና የሞራላዊ ሴቶች የሚገነባበት ማዕከላት መሆናቸውን ማስረድቷል። እንዲሁም ለምዕመናን የእምነት ተቋማቶቻቸው ልዩ ምልክታቸው ከመሆናቸውን ባሻገር አማኞች ከእምነት ተቋማትና ከቤተ እምነቶቻቸው ጋር ያላቸው መንፈሳዊና ስሜታዊ ትስስር ጠንካራ ነው ብሏል። ይህ በእንዲህ እንዳለ የህዝበ ሙስሊሙ መሪ ተቋም የሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመንግስት አካላት ጋር ውይይት መጀመሩን ጉባኤው በመግለጫው ላይ ጠቁሟል። አክሎም ይህ ውይይት እስኪጠናቀቅ ድረስ ህዝበ ሙስሊሙ በትዕግስት ይጠብቅ የሚል መልእክቱን ማስተላልፏል። በተመሳሳይ መልኩ መንግስት በተለይም የጸጥታ ኃይሉ የዜጎችን ሰላምና ደህንነት የማስጠበቅ ተግባሩን በከፍተኛ ጥንቃቄ እንዲያከናውንም አሳስቧል። በተጨማሪም የጸጥታ ኃይሉ የእምነት ቤቶች የተቋቋሙበትን ዓላማና ተልዕኮ ለመፈጸም የሚቻልባቸው ቅዱስ ስፍራነታቸውን የማክበርና የማስከበር ኃላፊነቱን እንዲወጣም ጠይቀዋል። በሌላ ዜና በሆሮ ጉድሩ ወለጋ ዞን አሙር ወረዳ የአማራ ክልል ታጣቂዎች በአዲስ መልክ የከፈቱት ጥቃት ተጠናክሮ መቀጠሉን ነዋሪዎች ገለጹ። ላለፉት 3 ቀናት በወረዳው የገጠር ቀበሌዎች በንጹሃን ዜጎች ላይ ጥቃት መፈጸሙን አንድ የወረዳው ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ሰራተኛ ለኦኤምኤን ጠቁሟል። መካኖ ሲዳኒና በሌሎች የገጠር ቀበሌዎች እስካሁን በተፈጸመ ጥቃት ወደ 8 የሚጠጉ ንጹሃን ዜጎች መገደላቸውንና የአካባቢው አርሶ አደሮች ከቀያቸው ወደ አገምሳ እየሸሹ መሆናቸውን ከሰፈሩ የደረሰ መረጃ ያመለክታል። ጥቃቱ የተፈጸመው ባሳለፍነው ሰኞ እንዲሁም ትናንት ምሽት ላይ ሲሆን ጥቃቱና ወረራው በዘመናዊ የጦር መሳሪያ የታገዘ ነው ተብሏል። ባለፉት 3 አመታት በወረዳው ታጣቂዎቹ በከፈቱት ጥቃት ከ500 በላይ ሰዎች መገደላቸውን ከአሙር ወረዳ የቡሳ ጎኖፋ ጽፈት ቤት የተገኘው መረጃ ያመለክታል። በመጨረሻም ወደ ትግራይ ስናቀና በተባበሩት መንግስታት የሚመራው ቡድን በትግራይ ክልል ሽራሮ አካባቢ ሊያደርግ የነበረው ጉብኝት በኤርትራ ኃይሎች ክልከላ እንደገጠመው ተሰማ። ባሳለፍነው ሳምንት ወደ ትግራይ ለጉብኝት የሄደው በተባበሩት መንግስታት ድርጅት የሚመራው ዓለም አቀፍ የሰብአዊ እርዳታ ልዑካን ቡድን ሽራሮ አካባቢ በሚገኝ ስፍራ በኤርትራ ወታደሮች ክልከላ ገጥሞት እንደነበረ ተሰምቷል። ቡድኑ ወደ ሰሜን ምዕራብ ትግራይ ለጉብኝት ተንቀሳቅሶ እንደነበረና የእርዳታ ተደራሽነትን ለመታዘብ እንደሞከረ ከቢቢሲ የተገኘው መረጃ ያመለክታል። ይህ የሆነው አድማይቲ በሚባል አካባቢ ልዩ ስሙ አዲ አሰራን ለማለፍ ሲሞክሩ የኤርትራ ሰራዊት ባቆሞ ኬላ ላይ ነው ተብሏል። የሰብአዊ እርዳታ ባልደረሰባቸው መንደሮች ሊደረግ የታቀደው ጉብኝት በዚህ ምክንያት ቢሰረዝም ቡድኑ ወደ ተለያዩ አካባቢዎች ተጉዞ በክልሉ ውስጥ ያለውን የእርዳታ ተደራሽነትና የአቅርቦት ሁኔታ ለመመልከት መቻሉም ተገልጿል። ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
هواسورمو بيا كندا مقالة تورنتو فينال نو شجرات تلات اويمن وطبجي قلتر وبركمان ما في دي دمي ستي تورنتو تولت جمري حواسا اويمن كومنتي انجيجمنت كو بيسو جسن بيكسي سوغ مجو قدران بيا كندا ديركتر رولانا اويمن دجني قوت ما في آدنا دي ابا بيا كيس موجة كبجات كون كدو كيسن ترغم امولو متكين يا في جهي عدد روما اويمن نكمي دي اورمو جبهاجر وكاتا جمسون دن دامو راتس اسن ولين مريات ري وتبجي كتر ببركم لما في ديمي سدي ساعه كيوكان وان بي مراي كلي بيلم كيسن ولين حاتو جتا ويا كنته قامان يا جون ميديا كيسن كتم ستن بريفيس هم او ام ان تو كيسن اكمل لفتن كبج غدان سن في رجرام بكول جهي هاي بارك اريا فور تيسون كل سدي تربا تمي سدي بلور ستريت ويست اون ام 6 ار 2 زد 3 كندا بكيا يفلن بارك غدا جدو غلب شنن دايم من كيس ተመጫዋንቴ እጆሌከ ሰንከበጣ ቆጣ ጣማ ቀልቢ ጉቱን ወሊን ደብልሳትን ወዲፈኑ ደብለታ ገመለኮስ ብልብላኬ ጃፍር ቶርባ ቶርባ 0 ቶኮ አፉር ተሚለም ቁላፉር ዮካን ጃፍር ቶርባ ቶርባ ፉርሽን ሶዶሚለም ቶርባ ተሚለማን ኮሬክ እንደስ ጆሰገንትቻ ኮነሙ ደንደስ ወይመን ወይመን ጃፊ ጉረቆምታ ጃፍር ዋሳ በላው ወምን ወምን ሐዋሳ ኦሮሞ ከነዳ መቀላ እርምንተኒ ፊምናኖ ሲጅራትማ ሐዋስኒ ኦሮሞ በየከነዳ መቀላ እርምንተን ጅራት ኩሬክ እንዴ ሲቱ ዴገርሰው መታ ኦኤምኒ ወጂንቸው ወተበጂ ድግደሚ አፍር በርኩላማ ፊ ድግደሚ ሰዲ ጋፈጉ ያ ሰበሰድራ ዋሪ ቦደም ሰዓቲ ለማ ድራ እገሉ ሀንገ ሰዓቲ ሰገሊ ሰገንታ ተምሶ ኦኤምኒ ፊ መሪ ሐዋሳ ኮፌሱን እስነፈረኒ ጅሩ ማሪ ሐዋ ስኒ ኦሮሞ መጋላ ኤድመንተኒፊ ናነወይ ሽጅራተን መርቱ ሰገንታ ከነረቲ አከህርማተኒፊ ዋሚቺ ያቴ ቲጅራ ቱምሰሬ ከርሶሮሚያ ሚዲያኒቶ የካናዳ መጋላ ኤድመንተን አደህንታ ሲሱ ማቲን ኦሮሚያ ሚዲያኒቶ ባይናን እረቲ አርገሙ ቆፒ ጥምሩ ሳኒቲ ማቲን ኦኤምኤን ዳይሬክተር ላና ኦኤምኤን ደጀኔ ቁተ ማቲን ብርፈሙ ቴክኒሻና ኦኤምኤን አብ جمال جازتي ساوسمان بايو جازتي ستو فايزا إلياس جازتي ستو نايم عمر جازتي سا عثمان عبدالتي فيفي كيسو مون برو سغنطا كنراتي ني أرقامو كيسون سنترال ليون سفكريشن سنترال 1111 ستريت إدمنتن ABD5G0EG آتكاتي كورين كندي ستو دي قرس أمتا OMN بيكسي سيجرا ودي فنو نبلتاتي في لبقوبس بلا كنيرين كوريك انديسي تو سكنتجا ونمو دنديس توكو توربا سديت دوا لما دوا دوا توكو شن افر افر توكو شن سديت توربا شن جها سديت دوا توربا لما توكو إما أرومو في أروميا رتي ولون هامريان آنيز أتيس مجفتكي نياهو OMN تم سودان كابسو سبارمو خاتم سودان كوريك انديسيتو سغنتيشا إدمنتن ألبرتا كندا جابورا واسا بلاو تاتي OMN OMN